ዛሬ ሐሙስ ኦክቶበር 6 ነው 7 ይቅርታ ሁለት ሳምንት ያህል ያልፈኛል ወደዚህ ከመጣሁኝ እና እየገባሁ ያለሁኝ ያገኘሁትን ነገር ላሳያችሁ ፈልጌ ነው ተመልሼ ካሜራዬን ሽ መምጣት ነበረብኝ ዛሬ ቪዲዮ የማንሳት ሐሳብ አልነበረኝም ዝም ብዬ መጥቼ መሬቱን አስተካክዬ እሄዳለሁ ብዬ ነበር ግን ስመጣ እዚህ ጋር እንደምታዩት ይሄ የቤር ፋንድያ ነው እና ይቅርታ ከአስቀየማችሁ ማለት ነው ግን ዋናው ነገር ትልቅ ሳይዝ ቤር መሆን አለበት ብዬ አስባለሁኝ ሁለተኛ ደግሞ ፍሬሽ ነው ስለዚህ ልክ በጣም በጣም ከበዛ ትናንትና ማታ ማለት ነው ኤኒዌይስ ላንድ ለሁለት ሳምንት አካባቢ ያህል ወደዚህ አልመጣሁኝም ነበርና አሁን ቆንጆ ብዙ የዲር ኮቴዎች አሉ ጥሩ ትራፊክ አለ ያ ሞሌጫው አድርገንላችሁ የነበረውን ባለፈ የላሱት አለ ሱሱን እየዞርን እናያለን ይሄ እንደገና ያደገ ነው በብዛት አይደለም ግን ጥሩ ነው በትንሹ የቆጣችን መውጫ ላይ በኋላ ጊዜው ካለን እናነሳለን ሌላ እንድታዩ የፈለኩት ነገር ድንኳናችንን እዚህ ተክለን ነበረ ባለፈ ኦልሞስት ሁለት ሳምንት በላይ ይሄድ ነው እና ገና እንደዚህ ስመጣ ይሄንን ያየሁት ማለት ነው እናንተ የምታዩትን አሁን እና መጀመሪያ በጣም ኃይለኛ ዝናብና ንፋስ ስለነበረ ሰሞኑን ለዛም ምክንያት ነው እኔም ያልመጣሁት ለእንደዛ መስሎ የነበረ ማለት ነው ግን አሁን እንደምታዩት ላሳያችሁ የፈለግኩት ይሄ የቤር ጥፍር ነው ምን ፈልጎ እንኳን እንደዚህ ማድረግ እንደፈለግ ጋላቅም የኔ እጅ ሳይዝ ነው ብዙ ትልቅ ቤር አይደለም ትንሽ ቤር ከእጁ ሳይዝ ማለት ነው 1 2 3 4 እና የአውራ ጣቱ ጥፍር ምግብ ወይም እንደዚህ ነገር ትቻልድኩም እዚህ ውስጥ እና ለምን ጥፋት ማጥፋት እንደፈለገ ላቅም ኤኒዌይስ ኢትስ ጉድ ጥሩ ነገር ነው ያየነው ባለፈ ስንሰራ የነበረበትን ያጸዳነውን መሬት ደግሞ ገብተን እናያለን ጉድ ቆንጆ ነው የዙሪያውን ብዙ ጊዜ ነው የፈጀው ኦልሞስት 4 ቀን ያህል እነዚህ ውስጥ የሰራ ነው እና በጣም ቆንጆ ነው
زاري بتنشو ما تلات مكرالن النازري زني متانو بسون بمرو نستكاكلالن